سلام دي ناتشولي بالفو بس راب فيديو لاي مال السوست بيزنس حسابوكين كان اقربا جوالا مجرش علي بوكسي رايزن ويدمو ارت بي سراب فيديو نبارا السو فيديو لاي سلا ايبوكسي بدن بابرا رادن يالو جو ساوش نبارا جو ولكناتشو بتام ايبوكسي بتام عارف انتنو ماتيريال بتام مدنو نگرگ متسارا جو مكوش اندازي بتام مدنو جو مالسنو سلازي አሰራሩን እስቲ በደንብ ላሳያችሁና ከዛ በኋላ ወደ ማብራሪያዎቹ ሌሎች ቪዲዮዎችን እናያለን። አሁን ለምሳሌ እንደዚህ የወረደቁ እንጨቶች ናቸው የማይፈለጉ እንጨቶች ላይ ብላችሁም ታስቧቸው እነዚህ በቫርኒሽ ያቀልማቸዋል ሰውየው ከዛ በኋላ ዳርዳሩ እንትን እንዳይል ቆይ እንዴት መልሰውና ወርዋል ለከ እንደዚህ ነው ኢፖክሲ የሚበጠበጠው ማለት ነው ኢፖክሲው በጣም ሲበጠበጥ እነዚህ ወፍራም ይሆናል ከዛ በኋላ ዳርዳሩ እንዳይልቅባችሁ እንዳይፈስባችሁ ዳርዳሩ በጥንካራ ነገር ተሸፍኖታላችሁ ከዛ ሬጉላር ሆነ የሆኑ ሬጉላር የሆኑ እንጨቶችን ማለ ያርጋችሁ ታፈሱታላችሁ ማለት ነው አሁን እዚህ ሲደርቅ ጠረጴዛ ነው የሚሆነው ቆንጆ ጠረጴዛ ነው የሚሆነው ማለት ነው አሁን ይላችሁ እንዴ ለማዳረስ ነው እንደዚህ ያረጋለሁ ወይ ደግሞ አርፋ እንደወጣ በእሳት ነው ያቀጥላለሁ እናንተ በፈልጋችሁት ነገር እነዚህ ካስድ ሳባለ ይላችሁ እንደዚህ ዳርቋል ማለት ነው አሁን ይላችሁ ይሄ የራሱ እንትን ነው እየሰራለሁ እንደዚህ መጫን ቀያይ ያስፈልጋችሁ ችግር የለውም እሱ የተቀመው ኢፖክሲ አይነት ሊሆን ይችላል ምንም ችግር የለውም እንደዚህ ባታርጉት ማለት ነው ፈልጋችሁት ነገር መሞረት ትችላላችሁ እስቲ የመጨረሻውን እንትን ነው የመጨረሻውን እንትን ነው ከዛ እንዴት እንደሚሆን እናውለና አሁንስ በጣም የተጠበበበት ነው ጥበበ በሉት ምንም አያስፈልግም እንደዚህ ኢፖክሲው አንድ እንትን ካለ በኋላ ምንም ችግር የለውም ይላችሁ እንዴት እንደሆነ ነው በጣም ነው የሚያምረው በጣም የሚያምር እንትን ነው ቆዩ በጣም ተጨነቀ ያን ዳይሬክሽን ይዘል ሰራላችሁ ያሰብኩት አሁን ኢፖክሲ ጄ ላይ ስለሌለ እኔ እየሰራውላችሁ ላሳያችሁ አልችልም ግን ይሄ በደንብ ይገባችኋል ብዬ ስላሰብኩ ነው እስቲ ሌላ ቪዲዮ ደግሞ ይኸውላችሁ ለምሳሌ አሁን ይሄ ትክክለኛ ኖርማል አበባዎች ናቸው ከዛ እነዚህን አበባዎች እንደሚያረጋቸው ከስር ማስቲሽ ማጣበቂያ ያረግና ከዛ በኋላ ኖርማል እነዚህ ግላስ የሆኑ ነገሮች ላይ የፕላስቲክ ግላስም ሊሆን ይችላል ማንኛውም ጠርሙሶችም ሊሆን ይችላሉ እነሱ ላይ እንደዚህ አጠበቃቸዋል ማለት ነው ከዛ የተለያዩ ሽፋኖችን ከላይ ሰራላቸዋል አሁን ይሄን ያጠመመ አንድ ወጥ የሆነ እንደነ ማለት ነው ሆነ ኢፖክሲው እንዳይፈስ ነው አያችሁት ኢፖክሲው እንዳይፈስ ነው እንደዚህ ያረጋ ያለው የሽፋን ያለው እንደ ሞልድ ማለት ነው ኖርማል ሞልድ እየሰራ ነው በራሱ ሰውየው ማለት ነው ስለዚህ እንካ አጠበቀ በኋላ ኖርማል እንዲመስል ሳር ማምን ያረጋ ነው ትክክለኛ ሳር መጠቀም ይችላልላችሁ ምክንያቱም አንድ ኢፖክሲን ካፈሳችሁ በኋላ እንትን ስለማይል ማለት ነው ምንም ስለማይደርቅባችሁ እንትን መደዘ ማድረግ ይችላልላችሁ ከዛ በኋላ ይሸፍኗል እንደፈስ ደግሞ ማስቲሽ ነገር ያረጋበት ነው ብላችሁ እንደዚህ ሸፈነው ከዛ ኢፖክሲውን እንደዚህ ነው ይወጣብለው ሲበጠበት ደግሞ ብላችሁ ሁለት በአንድ ነው የሚሆነው ትንሽ ካለር እየጨመረበት ነው እናየው ማንኛውንም ካለር መጨመር ይችላልላችሁ ከዛ እንዲካረገ በኋላ ይላችሁ አሁን ኢፖክሲ ሃርደነር ነው ይሄ ሃርደነር ማለት ኢፖክሲው እንዲደርቅ የሚያደርገው ነው ድንጋይ እንዲሆን ወይ ደግሞ መስታወት እንዲሆን የሚያደርገው ነው ምክንያቱም አሁን ይሄ ኢፖክሲውና ሃርደነሩ ለየብቻ ካልሆነ ለምሳሌ ጋሎን ውስጥ ያለው ኢፖክሲ ደርቆ እንዳይቀርባቸዋል ማለት ነው አንድ ላይ ሲበጠበቅ ግን ከተወሰነ ሰዓት በኋላ መስታወት ወደ መስታወትነት ይቀየራል ማለት ነው ይላችሁ ሙሉ አበባውንም ሸፍኑታል ስለዚህ አበባው ውስጥ ተቀበረ ማለት ነው አሁን መጀመሪያ እንደ ሞልድ የተጠቀመውን ያነሳው ነው ከለው ላይ የፈነቀለው ነው ማለት ነው ይውላችሁ አሁን ከሰር ላስቲክ ቢጠቀም ኖሮ ምናልባት እንደዚህ ሊያስቸግረው ይችል ነበር ከዛ እንደዚህ የሞረደው ነው ዳርዳሩ አሁን መጨረሻው ነው ትፊት ነው ማለት እንዲያንጸባርቅ እንትን ያደርገው ነው እኔ ለምንድን ነው እንደዚህ ያደርገ ያለው ብላችሁ መጠይቁኝ ከሆነ የሱስ ስተት ነው ብዬ ነው የማስበው ማለት ኢፖክሲ ከዚህ ፊትም ሲሰሩ በደንብ አይቻለው የሱስ ስተት ነው የሚሆነው አሁን መስታወቱን ከላዩ ላይ የነበረውን የፕላስቲክ መስታወት እንደ ሞልድነት የተጠቀመው ኢፖክሲ እንዳይፈስ ማለት ነው እሱን እንዴት ነበር ሲያደርግ የነበረው በሙቀት ነበር ሲያስለቅቀው የነበረው በሙቀት ደግሞ ኢፖክሲው ላይ ችግር ስለመጣበት ያንን ከላይ የነበረውን በሙቀት የተበላሸውን ኢፖክሲ
በብርጭቆ ወረቀት እየፈገፈገ ከላይ ላይ ያነሳን ማለት ነው። አሁን እስቲ እኔውና መጀረሻውን ከዚህ ያለውን እንዲያንጸባርቅለት በደንብ እየወለወለው ነው ማለት ነው። ስለዚህ በዚህ መልኩ በደንብ ከሰራችሁት በኋላ ይውላችሁ። አሁን ከላይ ነው ወለው ያ ነገር ያረገ ነው። በቃ መስታወት ነው የሚሆነው ነገር ይው ማለት ነው። ይሄ ሁሉ ነገር ጣጣ ምናምን ይለንም ምናምን ብራችሁ እንዳትፈሩ። ይሄ የራሱ ስተት ስለሆነ ነው እንደራሴ አይቼው ነው ማለት ያን ያህል እንትና ያስፈልገው መጨናነቅ ያስፈልገው ነገር ይው ማለት ነው። እሺ አሁን ማስቀመጫውን እየሰራ ነው። አሁን ከስር መብራት አለው ለዛ ነው እንደዚህ ያረጋ የ ከስር እየበሳ ያለው። እሺ ስለይ ኢፖክሲ በደንብ ሰራለን ያላችሁ ሰዎች ስለላችሁ በደንብ ይጥቀማችኋል። ቪቪሲ ቢዬ ስላሰብኩ ነው ይውላችሁ ማብሪያ ማጥፋ ያደረገለት ነው። ኢፖክሲ አይበላሽም በነገራችን ላይ ምንም ነገር ላይ ላይ ኤሌክትሪክ ነገሮች እንደምትሉ አይበላሽም። ግን ይሄ እንደማስቀመጫ እንደ ሆለር ነገር ስለሆነ ምንም ችግር የለውም ይውላችሁ። አሁን ሲበራ እንዴት እንደማያምር ታያላችሁ። እዚህ ተራ እንዴት እንደማያምር አሁን ለቤት ጌጦች ምናምን በደንብ ብሸጡት ምንም ያክል እንትን አልፈጀበት ይውላችሁ እንዴት እንደማያምር። በቻርጅ የሚሰራ ነው ማለት ነው። ኖርማል ኤልኢዲ ላይቶች ናቸው እነዚህ። ኤልኢዲ ላይቶች ሁሉ ቦታ ማግኘት ይችላልላችሁ። ስለዚህ የሚቀጣጥሉ ኤልኢዲ ላይቶች አሉ። አንዴ በሜትር ከገዛችሁ በኋላ አንዱ ሜትር ብዙ ቦታ መጠቀም ይችላልላችሁ። ለብዙ ኢፖክሲ ሞልዶች መጠቀም ይችላልላችሁ ማለት ነው። እስካሁን ደግሞ ቀለበት አሰራርን ይውላችሁ። አሁን ደግሞ የጆሮ ቂጥ ነገር ነው። ቺን ነገር ታቆታላችሁ አይደል? ፍይ ገላም እንትባራ ጂቲን ይስተነካ ምትበነው ነገር ማለት ነው። አሁን በዚህች ነው የጆሮ ቂጥ ሊሰራ ያስበው። በጣም ፐርፌክት የሆነ ስራ ነው። እንትውላችሁ አንዴ እነዚህ ነገሮች ኢፖክሲ ከደፋችሁበት በኋላ ውስጡ ድርቅ ስለሚል ምንም ነገር ከውስጡ ማምለጥ አይችልም። ያንን ውበቱን እንደተጠበቀ ሳይደግፍ ይቆይላችኋል ማለት ነው። አሁን እንዴት የሚያደርገው ይሄንን ይውላችሁ ሞል ይሰራለታል። እነዚህ ጠንካራ ፕላስተሮች አሉ አይደል? ፕላስተሩን ይውላችሁ በሶስት ማዕዘን ቅርጽ ወይ ደግሞ ይሄ የሆነ ኦቫል በሆነ ቅርጽ እንደዚህ አጣብቀዋል አያችሁት። ከዛ በኋላ ኢፖክሲውን ለማፍሰስ ይውላችሁ እንደዚህ ትንሽ ሾል ያደርገውና ያጣብቀዋል። ይውላችሁ በማሲሽ ያጣብቀዋል ኢፖክሲውን ሲያፈስ እንዳይወርድ ማለት ነው። ከዛ በኋላ እቺ ፉይ ይገላ የምትባለውን ነገር ለማቆም እንዲመቸው አንድ የሆነች የክብሪት እንደምትመስል ነገር ያቆማል። ከዛ እዚህ ላይ ነው ማለት ነው ኢፖክሲ እንትማን እቺ ፉይ ገለመት በእናን ነገር የሚያረጋት ማለት አያያችሁት። ከዛ በኋላ አሁን ኢፖክሲውን በጥጦ ማፍሰስ ነው ማለት ነው። ስንት ግራም ነው ያረጋው? ወደ 43 44 ግራም አካባቢ ኢፖክሲ። ከዛ ሃርድነር ይጨምርበታል ማለት ነው ተወሰነ። ከዛ ካርድነሩ ካደባለቀ በኋላ ይውላችሁ እንደዚህ ሆናል ማለት ነው። ከዛ አሁን መፈልቀቅ ነው። ከደረቀ በኋላ መፈልቀቅ ነው ከዳ ላይ በቃ ደርቋል ማለት ነው። አሁን በመትፈልጉት መጠን መሞረር ነው ማለት ነው። አሁን ሲያያችሁት አሁን ይሄ ቀደም ያልኳችሁ ነገር ማለት ነው። ቀደም የቀድሞ ሲያነሳው ሙሉን ሲያነሳው በሙቀት ነበር ሲያነሳ ነበር ኢፖክሲ ተቆርጦበታል። እኛ ግን ቶሎ ነው የተነሳለት። የተጠቀመው ማቴሪያል ወተጠቀመው ሞልድ እንትን አላበላሸበትም ማለት ነው። ስለዚህ አሁን እንትን ማጌጥ አስከተመጣለን ድረስ በደንብ የሀብል ነገር ይመስለኛል። ይሄ የሚያክል ነገር ግን ጆሮ ላይ ይከብዳል እንትን አይመስለኝም። የጆሮ ጌጥ አይመስለኝም። አሁን እቺ ምትባለው ነገር ደግሞ ፍይ ይገልዋል። አሁን ላይ በደንብ ማየት ይችላልላችሁ ማለት ነው። ይላችሁ እንዴት እንደማያምር ይት ምንም አሁን ለዘላለም ነው ማለት ነው። እቺ ፍይ ይገልዋ ለዘላለም ነው ትቆዩ እንደዚህ ሆና። ስለዚህ አሁን ይሄንን በማንኛውም ነገር የአንገት ጌጥ ሆኖ ለገበያ ብታቀርቡት በጣም በጣም ይሸጥላችኋል ማለት ነው። እንደዚህ አይነት ነገሮችን መስራት ይችላልላችሁ። ፍይ ይገልዋን ወደ እንትን ቀየራት ማለት ነው ወደ አንገት ጌጥ
ስለዚህ ኢፖክሲ ይሄን እንደዚህ ይመስላል ማለት ነው እነዚህ ሁሉ በኢፖክሲ አርት የሚሰሩ ናቸው ማለት ነው ያቸው በጣም የሚያማምሩ ነገሮች ነው እዚህ ጋር ምን ነው ይላችሁ ይግሪግዳ ጌጦች አልኳችሁ እነዚህ ናቸው ያላችሁት እነዚህ ነገሮች ይግሪግዳ ጌጦች ናቸው እነዚህ የስጦታ እቃዎች መሸጥ ይችላሉ ረቢዛዎች ይላችሁ እንታችሁ ነገሮች እንዳለ ሰዓት መስራት ይችላሉ ይላችሁ እኔ ሰዓት ነው ሰዓቱን ሙሉ ከስኳል ያለውን እንትናውጡና አንዳንዴ ሰዓቱ ኳል አይሆንና ወንደው ማሽኑ የሰዓቱ ማሽን ኳል አይሆንና ከፍለ ፊት ላይ ቁጥር መጻፍ የምናምን ወረቀት ላይ የሚለጠፉት ወዛኝ ጊዜ ካርቶን ነው የሚለጠፈው በመልከቻ ስለሆነ ማለት ነው ስለዚህ ያንን በዚህ በኢፖክሲ ማተካት ይችላሉ ኖርማል ሰዓቶችን የግድግዳ ሰዓቶችን ተገዙና ወደናንተ ካስተመር ዘርጋችሁ የተወሰነ ኢፖክሲ ጥራት ጨምራችሁበት ቫልዩ አድድ ማለት ነው በነግድ ቋንቋ ቫልዩ አድድ ይባላል እናንተ የገዛችሁት እቃ የተወሰነ ቫልዩ ጨምራችሁ ለገበያ አስተቀርቡት ማለት ነው እናንተ ያለውን ምርት ግን የሆነ ቫልዩ ጨምራችሁ አስተቀርቡት ምግብም ቫልዩ አድድ የሚባል ነገር ነው ያሽንኩርታና ምርትም ቲማቲም ዘይታና ምርትም ማለት ግን እዚህ ሽንኩርት ቲማቲሞችና ምናምን በማቀላቀል ያን ወደ ወጥ ቀይር ነው ማለት ነው ያንን የገዛነው ንቃዎች ወደ ወጥነት ቀይረን ለገበያ ያቀርብ ነው ማለት ነው ስለዚህ እናንተም እነዚህ ነገሮች ከሰር ከገዛችሁ በኋላ ሰዓቱ ኖርማል ሰዓት ሰዓቱ መምረስ አይጠበቅባችሁም እናንተ ሰዓቱን ገዝታችሁት ርካሽ የሆነ ሰዓት ማለት ነው ከዛ እናንተ ቫልዩ አዳርጋችሁበት ውድ ወደ ውድነት ቀይሩታላችሁ ማለት ነው ያንን ሰዓት ይላችሁ ግድግዳ ጌጦች እንደዚህ የሚሰሩት በዚህ ነው እንደዚህ አይነት አርቶች የሚሰሩት በኢፖክሲ ነው ስለዚህ ኢፖክሲ ራይዘን ብላችሁ አባይ ሚዲያ ማነው ከሚዲያ ጋር የተገናኘ ስራ ስለመሰራኩ ችግር ነው አባይ ፔንቲንግ አሁን እዚህ ጋር አባይ ፔንት ቢይ ሰርች ላድርግና እስቲ እንትኑን ኮንታክታቸው ምናምን አባይ ፔንትስ ብላችሁ ተጻፋችሁ በኋላ ይብላችሁ ኢፖክሲዎች ምናምን እዚህ ምን ታገኙት ማለት ነው አባይ ፔንት ይብላችሁ ይሄ ነው ስፔሊንግ የአባይ ፔንት ስለዚህ በዚህ መልኩ አባይ ፔንቶችን ካገኛችሁ በኋላ እዚህ ጋር ኦል ቢነካው አድራሻቸው ሁሉ ነገራቸው ነቀርብልኝ ማለት ነው አባይ ፔንት ዋናው ዌብሳይታቸው ይሄ ነው ኢፖክሲ ምታገኙበት ይብላችሁ ራሱ ኢፖክሲ ብሎ አመጣልኝ ማለት ነው ኢፖክሲ ክሊር ኮድ እንዳለ ኢፖክሲ መለየት አለባችሁ ምን አይነት ኢፖክሲ የምትፈልጉት ኢፖክሲ ፍሎሪንግ ነው ምናምን ብላችኋል ኢፖክሲ ፍሎሪንግ ማለት መሬቱን ይሄ እብነበረድ ምናምን ይባለውን አላለ በኢፖክሲ ተቆጣለ ሆስፒታሎች አብዛኛው ጊዜ ተቀመጣለ አንዳንድ የሚያንጸባርቅ መስታወት የሚመስል መሬት ወይ ደግሞ ፍሎሪንግ ረግጣችሁ ታቆ ሆስፒታሎች ወይ ደግሞ ትልቅ ሆቴሎች መዘይ ኢፖክሲ ከፈሰሰባቸው በኋላ ነው እንደዛ የሚሆነው ስለዚህ አባይ ፔንት ለመደወል ከፈለጋችሁ እንግባ ወደ አባይ ፔንት እንግባና ኮንታክታቸውን እናምን በደምዛ ላይ ማግኘት እንችላለን ማለት ነው እሺ አሁን ወደ አባይ ፔንት መጣናል ከዛ በኋላ እስከ መጨረሻው እንወርዳለን ለታች ብዙ ጊዜ የዌብሳይቶች ኮንታክት የሚገኘው የመጨረሻው ክፍል አካባቢ ስለሆነ እንመጣለን ይውላችሁ ግን ተናልፎን ነበር ፎን ነምበር አለ ፖስታ ሳጥን አላችሁ ሁሉ ነገር አላችሁ አድራሻቸው ይሄ ነው ለምሳሌ ጎፋ ሰፈር አለ እሺ በቃ እናንተ ተጨነቁበት ክቡና አባይ ፔንት ብላችሁ እኔ ዋና ላሳይች ፈልገውት ይሄን ነው ኢሜይላችሁን ከፈልጋችሁ ይሄን ነው ስለዚህ ስልካችሁን በዚህ መልኩ ከፈልጋችሁ ይሄን ቪዲዮ ስክሪንሾት አድርጉትና መደወል ይችላልላችሁ ደውላችሁ ማዘዝ ይችላልላችሁ ማለት ነው የሚጠይቋችሁ ክራይቴሪያዎች ካሉ እነሱን አሟልታችሁ ገዝታችሁት እንት ማለት ነው ከዛ ፊት ግን ኢፖክሲ ምንድነው ምናምን ሊለውን ነገር ኢፖክሲ ብላችሁ ሰርች አድርጉ ዩቲዩብ ላይ ምናምን በደንብ ቪዲዮችን በዳይሬክት ያርኩ ነው ያሳየዋችሁ ስለዚህ በዚህ መልኩ በጣም ትልቅ ቢዝነስ መስራት ይችላልላችሁ ይሄን ቪዲዮ ግን ላይክ ማድረግ እንዳትረሱ እኔ ማያ ባላለው ከዚህ በኋላ ምርጥ ቪዲዮዎችን ደግሞ የቢዝነስ ሐሳቦችን አካፍላችኋለሁ ይሄን ቪዲዮ ላይክ አድርጋችሁ ቁጡ
አዲስ ሆናችሁ ደግሞ ሰብስክራይብ አድርጋችሁ እኔን አግዙ ለተቀም ከተቀማችሁ ማለት ነው። አመሰግናለሁ። በሌላ ቀጣይ ቪዲዮ እንገናኛለን። መልካም ጊዜ ይሁንላችሁ። ቻው ቻው።